በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ከኢትዮጵያ የዓለም ብርሃናዊ መንግሥት የወጣ የአስቸኳይ ጊዜ አዋጅ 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 ሁሉም የሰው ዘር በእግዚአብሔር ቅን ፍርድ የሚጎበኝበትና ፍርድን የሚቀበልበት ሰዓት እንሆ ደረሰ የተዘጋጁ ንስሐ የገቡ በተዋህዶ እምነታቸው የጸኑ ከዚህ ዓለም ጉዱፍ የተጠበቁ ታሰቡ የአባቶቻቸውን ዋጋ በዚህ ምድር ተክሰው ተወደው ሊጽናኑ ለእራት ተጠርተዋልና ስማ ኢትዮጵያ ታሰበች በታላቅ ተጋድሎዋ ድልነሳች ስማ የአዳም ዘር ሁሉ ስማ አድምጥ መግቢያ በዚህ ምድር ላይ ለረጅም ዘመናት በሺዎች የተቆጠሩ ጊዜያት በመንግሥትነት የዓለምን ሕዝብ ሲነዱ ሲገዙ የነበሩ ነገሥታት ለሥልጣናቸው ግዛቴ ለሚሉት በመቆም በአብዛኛው ለዳቪሎስ ሐሳብና ዕቅድ በመገዛት ሲጨፈጭፉና ሲዋጉ ሲገሉ ሲጋደሉ ኖረዋል። ይህ ሁሉ እየሆነ ዛሬ ላይ ደርሰናል በዚህ ሁሉ ሂደት ውስጥ ከጥቂት የእግዚአብሔር አገልጋይ ገዢዎች በስተቀር ሁሉም መንግሥታት የእግዚአብሔርን ህዝብ ቤተ ክርስቲያንን እውነተኛ እምነትን ሲያጠፉና ሲገሉ ሲያስገድሉና ሲጨፈጭፉ ኖረው ታሪክ ሆነዋል በእግዚአብሔር ዘንድ የዛሬ በገነት ያሉ ቅዱሳን ሰማዕታት ስለ ፈሰሰው ደማቸው ሁል ጊዜ የእግዚአብሔርን ቅን ፍርድ እየጠየቁ ቆይተዋል አሁንም እየጠየቁ ነው ጌታም ይቆዩ ጽዋዩ ይሙላ ብሎ በቆይታ አስቀምጧቸዋል ዛሬ ግን ጽዋው ሞላ ጌታም ቅን ፍርዱን ዛሬ በዚህ መልእክት ገለጸ በዚህም መሠረት የዓለም የምናየው ገጽተዋ በውስጧም ያለው ይዘት በዋናው ተዋናኝ የሰው ዘር ክፉና የረከሰ የማይጠገን ጥፋት ምክንያት ፍጹም እንዲለወጥ የነበረው እንዳልነበር እንዲሆን በተለይም ሰው የዘራው የኀጢአትና የክፋት የትብዒትና የክህደት አዝመራ ምድርም ፍጹም ስላበላሼ በእሳት እንዲጠረግ ተወሰነ በምትኩም መላው ዓለም በኢትዮጵያ የዓለም ብርሃናዊ መንግሥት ሥር እንድትገዛና ለእግዚአብሔር ሕዝቦች የተፈቀደው በሐዋርያው ዮሐንስ ራይ ምራፋያ የተጠቀሰው በምድር ላይ ይፈጸም ዘንድ የተነገረው ለሺ ዘመን የመጽናናት ጊዜ እውን እንዲሆን ተወሰነ ዛሬም እያየን ያለነው ያላባራው እንዲያውም ታይቶም በማይታውቅ ሁኔታ የእግዚአብሔርን ሕዝቦች ፍጅት ጽዋውን እንዲሞላ ካደረጉት ምክንያቶች የሚጨምር ሆኗል ስማ የሰው ዘር ስማ ስማ የአዳም ዘር ስማ ስሙ ምድርን የከደናችሁ መንግሥታት ስሙ የዓለም ታላላቅ ሃይማኖቶችና ተቋሞች ስሙ ጣዖት አምላኪዎች ዘረኞች ተብታቢዎች አጋንን ሳቢዎችና ጠንቋዮች ስሙ ዛፍን ወንዝን አምላኪዎች ስሙ የፍጅትና የእልቂት ባለቤቶች ስሙ ስሙ የእምነት ነጋዴዎች ካባ አጥልቃችሁ ጥምጣም ጠምጥማችሁ መምህር መምህር እየተባባላችሁ ያላችሁ አሰናካዮች ስሙ ቃሉን ለንግድ ለሆድ የለወጣችሁ ስሙ እውቀታችሁን የምታመልኩ ምእመንን የምትንቁ ስሙ ከእኛ አልፎ ማንም ስለ እግዚአብሔር አይናገር የምትሉ ስሙ ዛሬም የጌታን ቁስል የምትወጉ ከእኛ ውጪ እግዚአብሔር አይተንፍስ አይናገር የምትሉ ስሙ እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ ስሙ ቀጣፊዎች አታላዮች ቲቢተኞች ጨካኞች ሁላችሁም ስሙ እስላም መናፍቅ ካቶሊክ ቅባት ጸጋ ታድሶ ጣዖትን በልብህ ያነገስ ስማ ግብሮ ሶዶሞያን ስሙ አዎን ስሙ መንዝርናን ያነገሳችሁ ስሙ በግልጽም በሰውርም የቀደመውን እባብ ዘንድሆን ሐሰተኛውን ነቢይን የምታምኑ የምትታመኑ የምታመልኩ የምትሰግዱለት ሁሉ ስሙ እንግዲህ ስማ በምድር ያለህ ቆይታ አምቅቶአል ተደምድሟል ስማ የሰው ዘር አድምጥ ፍርድህ ተከትሎ መጥቶ ዛሬም ሊፈጸምብህ ነው ምንም ጊዜ የለህም ይግባኝም የለም ሁሉም ዕድልህ ጥንፈፍ ብሎ አልቋል ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመንም አለቀ ተጠናቀቀ የእሱ ተጠዋሪ እሱን አንግሰ ሄኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንዲፈጸምብህ ተወሰነ ስለዚህ ዓለምን የከደነ ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ ከፊትህ የመጣው ይህ ነው ምድርም ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ ጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው ያለፉት አባት በገነት ሆነው በልዑል ቅን ፍርድ ሊደሰቱ ነው በመንፈስ አንድነት በልጆቻቸው ሊከበሩ ነው አንዲቷ እምነት የተወደደችው የጸናችው የተቀጠቀጠችው እምነት የተዋህዶ ኦርቶዶክስ ጸናች አሸነፈች ተተከለች እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነክስ ዘንድ ለቅሬታ የታሰቡትን የትንሣኤው ተሻጋሪዎችን አቅፋ ደግፋ በብርሃናዊ አገልግሎት ምድርን ልትከድን እነሆ ታሰበች ስማ እየሰማ ሂድ ልብ ብለህ አድምጥ አባትህ ዳቢሎስ የቀደመው እባብ ዘንዶ ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ወዳጆቹ ጋር ወደ ሲኦላችሁ ሂዱ እሱም ወደ እስራቱ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ ስማኝ አድምጥ የዳቢሎስ ተጠዋሪ ሁሉ ደህን ሰንብት ከመጽናናት በኋላ በመጨረሻው የፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድኃን ያለም እንዲሁም ከእናታችን ከድንግል ማርያም ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ሊቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቁመን ታየናለህ ስማ እየሄድክም ቢሆን ለመጨረሻ ልንገርህ ምን ይደረግ አንተንም ከጌታ የፍርድ ዙፋን ወንበር ከግራ ቆመ ልትጣል ልትጣል ልትሰናበት ስትል እና ይhallen እስከ ዛላ ከዚያ ወዲያ አንተያይም አንተም ወደ ታላቁ የጋንም ሳት ለዛላ ሥቃይ ስቃይ መሄድ ግድ ነው እኛ ደግሞ የሚወደን አባታችንን የናፍቅ ነው የአብርሃሙ ስላሴ ወደ አዘጋጀልን መንግስተ ሰማይ በፈንጠዚያ እንገባለን ከዘላለም እስከ ዘላለም እንደ ከዋክብት እናበራለን ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን መቼም አታምንምና አታዳምጥም ልብህ በጠርጥር ተሞልቷልና ይህንን ስንነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው ግን ስማ አብቅትሃል ተደምድመሃል አዋጁም የመጣው አንተንና አባትህ ዲያብሎስን ሊደመድም ነው ይህ አስቸኳይ ጊዜ አዋጅ ስንል ምን ማለታችን ነው በመላው ዓለም በአሁኑ ሰዓት ጸንተው ቆሞ የምናያቸው 25 ገደማ አገሮች አሉ ሁሉም እንደየአቅማቸው ሕገ መንግሥት ደንግገው ሕዝባቸውን ይገዛሉ እኛም የኢትዮጵያ ሕዝብ በዓለም እንግዳ በሆነ ሕገ መንግሥት ለ30 ዓመት እስካሁን ሰዓት ድረስ እየተገዛንበት ነው በጉልበተኛ የተጫነ ሕግ እነ አሜሪካ እነ እንግሊዝ በወቅቱ ዲያብሎስ በመረጣቸው ፈረሶቹ በውያኔዎቹ እንድንገዛ እንዲያደርጉ ለሁለቱም ኃያላን አሽከሮች በሰጠው ትእዛዝ መሠረት እነሱ በተከሉት ሳይጣናዊ አገዛዞች እየተሳቃየን አለን እነሆ ሁሉም እንደሚያውቀው በዚህ ሕገ መንግሥት አገራችን እንድትፈርስ በተደረገ ሴራ እየታመሰች ትገኛለች መለው ዓለም ተስማምቶ አሁን እየኖረበት ያለው ህገ መንግሥት ሁሉም አገር ለእኔ የሆነኛል ብሎ ቀርጾ እየኖረበት ነው ይሁንና የቆሞ መንግሥት ለማንሳት አንዳንድ የሕዝብ ዓመፆች ሲከሰቱ ወይም በተለያዩ ጠላቶች መንግሥት ሊያፈርሱ ከተነቃነቁ መንግሥት ራሱን ለመከላከል የነበረውንም አገዛዝ ለመመለስ የሚወስደው የመጨረሻው እርምጃ የአስቸኳይ ጊዜ አዋጅ ማወጅና ባለው ጦር ፖሊስ የደህንነት ኃይል ሁሉንም ተጻራሪ ኃይል ተቆጣጥሮ ወይም ደምስሶ የያዘውንም ለፍርድ አቅርቦ በአደጋ ውስጥ የወደቀውን ሥርዓቱን የሚታደግበት መንገድ ነው ዛሬ ግን በዚህ የአስቸኳይ ጊዜ ዋጅ የምታየው ከተለመደውና ከምታውቀው ለየት ያለ ነው የአዳም ዘር አድመጥ ምንድን ነው የተለየው በል አንተም የምታውቀው የአስቸኳይ ጊዜ አዋጅ ሁሌም የምትሰማው አገር በችግር በተፈጥሮ አደጋ በአመፅ ስትታመስ ወይም መቋቋም አቅቷት ሥርዓትና አገዛዟን ሊፈርስ ሲዳዳው ባለው መንግሥት የሚታወጅ አገርንና ሥርዓትን አገዛዙን የማዳን እርምጃ ነው ያኔ መብት ማስጠበቅ የለም መላወስ መንቀሳቀስ የለም ሁሉም የተገደበና በቁጥጥር ውስጥ ሆኖ የሚከናወኑት ሕይወት ይሆናል ይህ ነው በአንተ ዕውቀት ውስጥ ያለው የአስቸኳይ ጊዜ አዋጅ ዛሬ የምትሰማው የእኛ አዋጅ ግን ይለያል አዋጁ የመነጨው ወይም የታወጀው ከማታየው ከማትዳስሰው በአንተ ክህደትና ንቀት ከረሳኸው እግዚአብሔር የመነጨ ነው አንተን ፈጥሮ ምድርንም ሰማይንም እንዲሁ ፈጥሮ የሚታየውንም የማይታየውንም ህሉ አድርጎ በምድርም አንተን የአዳም ዘር በአምሳሉ ፈጥሮ ከዚህች ምድር ቆይታ በኋላ ደግሞ በክብሩ ዙሪያ እንደ ከዋክብት እንድትደምቅ የስሙ አወዳሽ ቀዳሽ እንድትሆን በፍጹም ፍቅሩ ወዶ ተክሎህ ነበር አንተ ምን መለስክለት ምን ከፈልከው ባኖረህና በደገፈህ በረዳህ ለችግርህ ለደረሰልህ ከጥፋት ሁሉ ለታደገህ በፍጹም ፍቅር ወደ ፍቅሩ ሊሰበስብህ ብዙ ሺህ ዘመናትን የጠበቀህን አምላክ ምን መለስክለት አሁን አይካድ አንተም አትክድ ያጸናኸውን አቋምና የተመላለስክበትን ሕይወት ታውቀዋለህ ንቀትህን ክደትህን አለመጸጸትክን ዓመፅህን አልፈህም እሱ የፈጠረውን ዲያብሎስን አምላክህ ማድረግህን ታውቀዋለህ ትግሥቱን አጠንፍፈ በል ተጨርሰሃል በመሆኑም እሱን ባታየውም እኛ ደግሞ ፈልገነው በእምነት አይተነው በፍቅሩ ኖረናል ፍርዱ እንደሚገለጥ እኛም በእምነታችን እንደምናተርፍ ተረድተን ጠብቀነዋል ለእኛ እንግዳ አይደለም የታመነ አምላክ በመሆኑ ይህ እንደሚሆን በእምነት አሻግረን ተመልክተናል ዛሬ የምንሆ ሆኗል ይህ አዋጅ በጆሮህ ደርሶም እንኳን አሁንም አታምንም ይህ መልእክት በመለው ዓለም እንደሚደርስ እርግጥ ነው አንተ የጠፋ ትውልድ አትሰማም ኮሮና አንድ የበሽታ ዘር ምን ያህል አሳርህን እንዳሳይህ አይተኸዋል አሁንም ቫክሲን እያልክ ትራወጣለህ ቁጥር አምስት መልእክት ላይ ምን እንደሚል አስታውስ ገና ብዙ ቫይረስ ይፈላል አለ እንጂ ኮሮና ብቻ ይመጣል አላለም ስለዚህ መከራህ ምልክት ሰጠ እንጂ ገና መቼ መጣ ከላይ እንደተገለጸው ይህ አዋጅ ምድራዊ ገዢዎችህ ካለማመዱ በፍጹም ይለያል በምን በምን ይለያል በመጀመሪያ የአዋጁ ባለቤት በስልጣኑ ያወጣው አካል ምድርና ሰማይን የዘረጋው የፈጠረው ሐያሉ እግዚአብሔር አዋጁን እንዲገልጹ እነማን ታዘዙ አሁን የታመኑ ባሮቹ ብርሃኑን በቅርብ ሲያፈነጥቅ የምታይሆ ኢትዮጵያ የዓለም ብርሃናዊ መንግሥት የሚመሩት የስላሴ ቀዳማይ ባሮች በፊርማቸው በደማቸው አጽድቀው አተሙበት የእኛ አዋጅ ይለያል ከለመድከው ጋር አይመሳሰልም ያልህ በዚህ ነው አንተና መሰሎች የምታውቁት ያስቸኳይ ጊዜ አዋጅ በመንግሥታት የሚታወጅ ኃይልና ጉልበት ያላቸው በጦር ኃይል ፍላጎታቸውን ለመፈጸም የሚችሉበትም የሚያደርጉትም ነው ከላይ እንደ ገለጽኩት የእኛ ይለያል ከማታየው ከማትዳስሰው ከፈጠረ ከእግዚአብሔር ፈቅዶም ፈጥሮም በዚች ምድር እንድትኖር ከፈቀደልህ የወጣ አዋጅ በመሆኑ ይለያል የሚያኖርህም በቃ ካለ የሚወስድህም በሁሉ ነገር ላይ በሞትም ጭምር ላይ ስልጣን ያለው አምላክ ያጸናው አዋጅ ነው እግዚአብሔር እስራኤላውያንን ከግብፅ ምድር ከፈርዖን የጭካን ያገዛዝ ቃል በገባው መሠረት ነፃ ሊያወጣቸው መጣ ቃሉን አክባሪ ልዑል በታመነ ባሪያው አማካኝነት እስራኤላውያንን ነፃ ለማውጣት ሲንቀሳቀስ የላከው ሙሴንና አሮንን ነበር ይሁንና በተከታታይ ከአስር ያላነሱ መቅሰፍቶች በግብፅ ሕዝብ ላይ ሲወርድ ፈርዖን ልቡን አደነደነ እንጂ አልሰማም የእግዚአብሔርን ቃል በሙሴ በኩል ሲናገር ሕዝቤን ልቀቅ ያገለግለይ ዘንድ ነበር ያለው በእምቢታው የጸናው ፈርዖን በተደጋጋሚ በትዕቢቱ ቢገሰጽም የመጨረሻ ክፉ አስደንጋጭ ቁጣ መጣ የግብፅ ምድር በኩራት ሁሉ የሰውም የእንስሳውም በሞት ተከደነ ራሱ የፈርዖንም ቤት ሞት ነገሰበት ያኔ መቋቋም ያቃተው ፈርዖን ወርቅና ዕንቁን ገብሮ እስራኤላውያንን እጅግ ፈርቶ ተንቀጥቅጦ ለቀቀ እርምጃ በመውሰድ ፈቃዱን ግልጽ አደረገ ነገር ግን በመላው ዓለም ስሩን የተከለው ዲያብሎስ ሁሉንም ዓለም ሁሉንም ዘር በቁጥጥሩ ስላደረገ አልሰማም ኢትዮጵያን ተዋዶ እምነትን አልለቅም አለ ጭራሽን መከራዋን እጅግ አከበደ በመሆኑም ዓለም ያላየውን ያልሰማውን ይሆናልን ብሎ በፍጹም በሕልሙም የማያየውን መከራ እነሆ ተጭኖ መጣ በዚህም መሰረት እነሆ ከጸባኦ ትእዛዝ ወጣ አዋጁ ምን ያስፈጽማል ከየት ይመነጫል እነማን ያስፈጽሙታል ግቡስ ምንድን ነው አንደኛ ይህ አዋጅ በመላው ዓለም ያለው የአመፃ ትውልዱሉ እግዚአብሔርን የካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩም ለስላሴ የታመነችው እምነት ተዋዶና በሷስር ሆነው ታላቅ መከራንና ሥቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱና እንዲተከሉ ያደርጋል ኢትዮጵያ የዓለም ብርሃን ትሆናለች ምድር ከዚህ በታች ባሉ የከበሩ የኪዳን ቃሎችና በአረንጓዴ ቢጫ ቀዩ የቃል ኪዳን ሰንደቅ ትሸፈናለች የሚከበሩት ቃሎች ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ አርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሣሉ ይከበራሉ የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል እንዲሁም ድንግል ቅዱሳን ሊቃነ መላእክት ቅዱሳን ሰማዕታት አባቶቻችንና እናቶቻችንም እንዲሁ ይከብሩባታል ሁለተኛ አዋጁ ከየት ይመነጫል ይህ አዋጅ የሉልን ፈቃድ ይገልጹና ያሳውቁ ዘንድ በታመኑ የሉል ባሮችና እግዚአብሔር በምድር ሁሉ ላይ ይነግስ ዘንድ ፈቃዱ በሆነው በኢትዮጵያ የዓለም ብርሃናዊ መንግሥት በኩል እንዲገለጽ በወሰነው መሠረት የተገለጸ ነው ምንጩም የሉል ፈቃድ ነው ሦስተኛ አዋጁን እነማን ያስፈጽሙታል ይህንን አዋጅ ያስፈጽሙ ዘንድ እጅግ የከበሩ ቅዱሳን ሊቃነ መላእክት ሊቀ መላእክ ቅዱስ ሚካኤል ሊቀ መላእክ ቅዱስ ገብርኤል ሊቀ መላእክት ቅዱስ ሩፋኤል ሊቀ መላእክት ቅዱስ ፋኑኤል ሊቀ መላእክት ቅዱስ ራጉኤል ሊቀ መላእክት ቅዱስ ኡራኤል ሊቀ መላእክት ቅዱስ ሳቁኤል ሊቀ መላእክት ቅዱስ አፍናንኤል ሊቀ መላእክት ሰዳኪኤል ሊቀ መላእክት ቅዱስ ስርኤል ሊቀ መላእክት ሰላቴል ከነ ሰራዊቶቻቸው ሙሉ በሙሉ ምድርን ያጠፏትን በኀጢአት ባሕር ተነክረው ንስሐን ንቀው እግዚአብሔርን ክደው ምክርንና ተግሣዝን ንቀው በትቢት ተሞልተው በዲያብሎስ በቀደመው ባብ በዘንዶ በሐሰተኛው ነቢይ ተማምነው ከነ ሕዝባቸው በታላቅ ቁጣ የሚጠረጉ ናቸው አራተኛ የአስቸኳይ ጊዜዋች ግቡስ ምንድን ነው አሁን ግቡ ቀድሞም ተገልጿል አሁንም ግልጽ እንዲሆን እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦችን ይመለከትና በልቡም ሲያኖራቸው ቆይቶአል ከሕገ ልቦና ጀምሮ በሕጉም ዘመን አሁንም በወንጌሉ ዘመን በታላቅ ፈተና የጸናችውን ተዋዶንና የጸኑ ሕዝቦችን ወደደ መረጠ አጸደቀ አከበረም በመሆኑም ዓለምን በሙሉ በምርኮ ለዚችው ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ቷዶ ቤተ ክርስቲያን ሰጠ በመሆኑም ይህ ፈጸም ዘንድ ግድ ሆነ ግቡም ይኸው ነው አምስተኛ ለትንሣኤው ዘመን የተመረጠውን ስንዴውን ከገለባው መለየት ገለባውን ለእሳት መስጠት ለቀደመው እባብ ለዘንደው ለአሰተኛው ነብ የሰገዱትን ያመለኩትን ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ ነው ስድስተኛ ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ አገራችን ኢትዮጵያ ቅድሚያ ነፃ የምትወጣ ሀገር ናት በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው ያለው የኢትዮጵያ መንግሥትም በዚህ አዋጅ መሠረት ተሰናብቷል በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል ሰባተኛ አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች በቅድሚያ የኢትዮጵያ አካል መሆኗ ይረጋግጣል መካከለኛው ምስራቅም እንዲሁ በተጻምር ይጸዳል ይጠረጋል በከፊልም የኢትዮጵያ አካል ይሆናል በኢትዮጵያም ሆነ ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ አገሮች በመላው ዓለም እንደሚጸናው አዋጅ በኢትዮጵያም የጸና ይሆናል ያለ ኢትዮጵያ የዓለሙ ብርሃናዊ መንግሥት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው መንቀሳቀስ የሚቻለው ከኢትዮጵያ የዓለም ብርሃናዊ መንግሥት ማረጋገጫ በማግኘት ብቻ ነው በሁሉም የኢትዮጵያም የአፍሪካም የመላው ዓለም ሕዝብ ላይ የሚፈጸም ነው በመላው ዓለም ያሉ እንዲሁም በአገር ውስጥ የቱጋሃን መማክርትና የጽዋ ማኅበራት ከዚህ ከኢትዮጵያ የዓለም ብርሃናዊ መንግሥት በሚሰጣቸው መመሪያና መሠረት ቀድሞም በተረዱት አግባብ በተሰጣቸው መታወቂያ መሠረት እየተንቀሳቀሱ መንፈሳዊ አገልግሎትን ይሰጣሉ ስምንተኛ የተቀረው ዓለም እነ እንግሊዝ እነ አሜሪካ መላው አውሮፓ መላው ኤሽያ መላው አፍሪካ መላው ላቲን አሜሪካ መላው አውስትራሊያ እና ዙሪያዋ ያሉ አገሮች በጠቅላላው መላው ዓለም በታላቅ መክሰፍት በታላቅ ቁጣ በታላቅ እሳት ይመታል ይጠረጋል አንዳንድ ኃያላንን የሚሉ አገሮች ከናካቴውም ከምድረ ገጽ ይጠፋሉ የሚፈሱ ቁጣዎች በምድር ላይ ምንን ያስከትላሉ አንደኛ በመላው ዓለም ባሉ ሁሉም አገሮች ላይ በብዙ መቶ እጥፍ የሚበልጥ በፈርዖንና በግብፅ ህዝብ ላይ የነገሰው ሞት ዛሬም ባለው መላው የሰው ዘር ላይ ይነግሳል ሞት የማይነክስበት አንድም ቤት አንድም ስፍራና ቦታ የለም በግንባሩ ላይ ምልክት ካለውና በኢትዮጵያ የዓለም ብርሃናዊ መንግሥት በተሰጠው መመሪያ መሠረት ምልክቱን የሚጠቀሙ ከእኛ ዘንድ የተመዘገቡ እኛ ባንመዘግባቸው በእግዚአብሔር መንፈስ ቅዱስ በየበዓታቸው የተመዘገቡ ለአገልግሎት መታወቂያ የወሰዱ በጠቅሉ በእኛ ወገኖች ከተሰበሰቡ ካልሆነ በስተቀር ከሞት ጋር የማይገናኝ የለም ሁለተኛ ከታላቁ ቁጣ ፍሰት መጀመር ጀምሮ በመላው ዓለም በቤቱም በደጁም በውጩም በምድሩም በጫካውም በገደሉም በተራራውም በዋሻውም በአየሩም በሰማዩም ሞት ይነግሣል ለጥፋት ሲተጉ የኖሩት የምድርን ኃይል በሙሉ ይጠርጋል ያስጨንቃል ይጠርጋል ያሰቃያል አስጨንቆና አስጠብቦ ተለምኖም ይወስዳል ይህ ሁሉ በሰው ልጅ ላይ በምሕረት ከታየው በስተቀር ይፈጸማል እንስሶችንና ተክሎችን አይጎዳም ከላይ እንደ ገለጽኩት ትሑት ቅን የዋሰው ይድናል ሦስተኛ ማንኛውም ሰው በምረት ከታየው በስተቀርና እንዲንቀሳቀስ ከተፈቀደለት በስተቀር ማንም ሆነ ማንም ለመንቀሳቀስ አይችልም ፈቃዱ ደግሞ ማን ነው ለሚለው የኢትዮጵያ የዓለም ብርሃናዊ መንግሥት መሪዎች ሲሆኑ የእነሱ ፊርማ ያረፈበት መታወቂያ ወይም ደብዳቤ ያለው ሰው መንቀሳቀስ ይችላል ፈቃድ ለመጠየቅ ምረት ለመጠየቅ እጅ ለመስጠጥ ለሌሎችም ጉዳዮች የኢትዮጵያ የዓለም ብርሃናዊ መንግሥትን መሪዎች እንዴት ማግኘት ይቻላል ለሚለው ደግሞ በመላው ዓለም የተቋቋሙ የትጓን መማክርቶች እንዲሁም የጽዋ ማህበር አባላትን ማግኘት መጠየቅ ይቻላል እነሱ ከኛ ጋር የሚገናኙ ድልድዮች ስለሆኑ መፍትሄው ይህ ነው አራተኛ ማናቸውም የእግዚአብሔር ቤተሰቦች የተመዘገባችሁም ባትመዘገቡ በእኛ ዘንድ የምትታወቁም እንዲሁ እግዚአብሔር ከሁሉ ከልሎ ደብቆ ያቆያችሁ ሁሉ ባላችሁበት በአታችሁ የኢትዮጵያን ሰንደቅ ዓላማ አረንጓዴ ቢጫ ቀዩን በደጃችሁ መስቀል ግዴታ ነው አብሮትም ከስሩ የሚጠቀሱ የከበሩ የኪዳኑን ቃሎች ጽፋችሁ አብራችሁ ትሰቅላላችሁ። ስማችሁንና የተመዘገባችሁበትንም ቁጥር ታሰፍራላችሁ ላልተመዘገባችሁ እምነቱ አለኝ የምትሉ በኢትዮጵያ የዓለም ብርሃን መልእክት በእርግጥ የምታምኑ በትክክል የተዋሃዱ ኦርቶዶክስ ልጆች የሆናችሁ በንስሐ ራሳችሁን ከዓለም ጉድፍ የጠበቃችሁ በእምነት ልክ እንደ ተመዘገቡት አድርጉ ማን ያውቃል እግዚአብሔር ስለ እምነታችሁ ስለ ቅልባችሁ ስለ ይዋህነታችሁ ቀድሞም ስላለመስማታችሁ ራርቶላችሁ መድኃኒ ዓለም ድንግል ሊታደጓችሁ ይችላሉና በዚህ ምክራችን ይህ ነው ቃሎቹም ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ረስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ የሚሉ ናቸው አምስተኛ በታላቁ የቁጣ ፍሰት በመላው ዓለም ያለ ማናቸውም የትራንስፖርት አውሮፕላን መርከብ መኪና የእንስሳት ማጓጓዣ ሁሉ አገልግሎቱ በሙሉ ይቆማል ቢንቀሳቀስም ወዲያው ይጠረጋል ማናቸውም ማምረቻዎች ፋፍሪካዎች አገልግሎት ሰጪዎችና የጤና ተቋሞች የግልም የመንግሥት ድርጅቶች መሥሪያ ቤቶች ዓለም አቀፍ ተቋሞች ድርጅቶች በሙሉ ይከረችማሉ የሚጠፉትም ይጠፋሉ ለመንቀሳቀስም ለመሥራትም ለሁሉም በመላው ዓለም የጸናው ያለ መንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው ከኢትዮጵያ የዓለም ብርሃናዊ መንግሥት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው ስድስተኛ በኢትዮጵያ የሚተከለው የሚነግሰው ኢትዮጵያ የዓለም ብርሃናዊ መንግሥት እዚህ በኢትዮጵያ በፈቀደው ጎጆ ወይም ማናቸውም አናሳ ቤት ሆኖ አመራሩን ውሳኔውን ትእዛዙን ፍርዱን ያከናውናል ቤተ መንግሥት የአማረ ሕንፃ አያስፈልገውም ዓለም በእግዚአብሔር ፊት ኢምንት ብናኛ አቧራ እንደሆንክ በእርግጥ ታውቅና ትመሰክር ዘንድ በእኛ በድሆች በተናቅን በተጠላን በእውቀትም ሀፍትም ጥበብም ክብርም በሌለን ኀጢአተኛ ደካማ የመድኃን ዓለምና የድንግል ልጆች ፊት ቀርበህ ትዳኛለህ ትታዘዛለህ ግዴታህንም ፈቅደህ ወይም ተገደ ትፈጽማለህ ሁን የተባልከውን ትሆናለህ ሰባተኛ በኢትዮጵያ እንደ መኖራችን መጠን እኛንም ለማግኘት ሆነ ወይም በጉል ጉዳይ ለመንቀሳቀስ ወደ ውጭም ለመውጣት ለመግባት የግድ መጓጓዣ ስለሚያስፈልግ የኢትዮጵያ አየር መንገድ ብቻ በመለው ዓለም እንዲንቀሳቀስ ይደረጋል አየር መንገዱ ከእኛ የተሰጠውን የካልኪዳኑን ምልክት ሰንደቁንም የቃል ኪዳን ቃሉንም በውጭ አካሉ ላይ በሚታይ መልኩ መለጠፍ አለበት ይህም ብቻ አይደለም ከእኛ ዘንድ የተፈረመበትን ደብዳቤ መያዝ አለበት የሌሎች አገሮች የትልቆቹም የትንሾቹም አየር መንገዶች በሙሉ በራሳቸው አርማ ወይም ሰንደቅ መንቀሳቀስ አይችሉም በራሳቸው አገር ውስጥም መንቀሳቀስ አይችሉም ለመገልገልም ቢሆን የሚችሉት በኢትዮጵያ አየር መንገድ ብቻ ይሆናል የእነሱ አየር መንገድ በኢትዮጵያ አየር መንገድ ስር ሆኖ በሱ እየታዘዘ በሚሰጠው የኢትዮጵያ አየር መንገድ ደብዳቤና የቃል ኪዳኑ ምልክት ብቻን በማድረግ መንቀሳቀስ ይችላል ታምኖበት ሲፈቀድለት ብቻ ነው ይህም የሚሆነው ፈቃጁም የኢትዮጵያ የዓለም ብርሃናዊ መንግሥት ብቻ ነው ስምንተኛ በመላው ዓለም የአየር የየብስ የባሕር ጉዞና መገናኛ ሁሉ ይቆማል በማናቸውም የራሱ መንገድ መንቀሳቀስ አይቻልም ሁሉም የዓለም ሁሉም ዓለም አቀፍ ኩባንያዎች ኢንዱስትሪዎች ማምረቻዎች የኤሌክትሮኒክስ መገናኛዎች በሙሉ ይቆማሉ ደጋግመን ነው ሰው ሁሉ ለመነቃነቅ አይቻለውም ከኛ ፈቃድ ካላገኘ በስተቀር አንዱ አንዱን አይረዳም በሁሉም ስፍራ ሞት ይነግሣል ደጋግመን ነው። በእያንዳንዱ የአዳም ዘር በየትኛውም የዓለም ስፍራ ይኖር በማናቸውም ባለበት ስፍራ ሁሉ ሞት ይነግሣል ከባለ ምልክቶቹ በስተቀር እነሱም በቁሶቹም እነሱም በቁሶቹም ለመገልገል ይችላሉ ለራሳቸው ብቻ ዘጠነኛ በመላው ዓለም የየትኛውም አገር መንግሥት መንቀሳቀስ አይችልም እንደ መንግስትም መሆን አይችልም በጠቅላላው ሁሉም የሰው ዘር በማናቸውም የኢኮኖሚ የማህበራዊ የወታደራዊ እንቅስቃሴ መሳተፍም ማድረግም አይችሉም በአገር ውስጥም በውጭም በማናቸውም ጉዳይ ያለ ንጉሠ ነገስ ቴዎድሮስ ወይም ራሱ ፈቅዶ ከወከለው ሰው ፊርማና መታወቂያ ወይም ሰነድ ውጪ መንቀሳቀስ አይቻሉም ሁሉም የአዳም ዘር መዳንም ከመጣው ቁጣ መትረፍም የሚችለው እግዚአብሔር ትረፍ ካለው ብቻ ነው ተርፎም ቢሆን ኢትዮጵያ የዓለም ብርሃናዊ መንግሥት መሆኗን መሪዎቿም የሥላሴ ባሮች መሆናቸውን ኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አንዲቷ እውነተኛይቷ እምነት አሸናፊዋ እምነት መሆኗን ከልቡ አምኖ መቀበልና መጸጸት ይገባዋል በንስሐ ራሱን ሊያስተካክል ግድ ይለዋል የዳነውም በእግዚአብሔር ቸርነት መሆኑን አውቆ ሥላሴንና ድንግልን ሊያመሰግን ይገባዋል አስረኛ በኢትዮጵያ አገራችን በጎረቤት አገሮች ሁሉ አዋጁ መተግበር ሲጀምር ምንም አይነት እንቅስቃሴ ማድረግ አይቻልም እንቅስቃሴ ለማድረግ ከኢትዮጵያ የዓለም ብርሃናዊ መንግሥት የሚሰጥ ሰነድ ግዴታ ያስፈልጋል ደጋግመን የምናነሳው ግድ መሆኑን ሁሉም እንዲያውቀው ስለፈለግን ነው ዐሥራ አንደኛ በመላው ዓለም ያሉ የየፍስ መገናኛዎች ባቡር ከባድ የጭነት መኪናዎች ትላልቅ የሕዝብ ማመላለሻዎች ማናቸውም የተቋማት የትራንስፖርት አገልግሎት ሰጪ መኪናዎች የግልና የንግድ ትናንሽ መኪናዎች ሁሉም ተሽከርካሪዎች በምንም መንገድ ያለ ኢትዮጵያ የዓለም ብርሃናዊ መንግሥት ፈቃድ ወይም ትእዛዝ መንቀሳቀስ በፍጹም አይቻልም የባሕር ትራንስፖርትም በሙሉ መንቀሳቀስ አይችልም ከተንቀሳቀሰ ወዲያው ይወገዳል በባሕር ላይና ውስጥ የሚንቀሳቀሱ ለወታደራዊ ዓላማ የተሰማሩ በሙሉ ይወገዳሉ 12 በውሃው ውስጥ የተሰቀሉ ማናቸውም ሳተላይቶች ለወታደራዊ መረጃ ለስለላ ለአጥቂነት ለሌላም አጥፊ ስመሪት ያላቸው ሳተላይቶች ቋሚ ስቴሽኖች በሙሉ ይወገዳሉ 13ተኛ በመላው ዓለም ካሉ አገሮች ውስጥ ሀያለን የሚሉ ኒክሌየር ኬሚካል ኒውትሮን ባዮሎጂካል መሣሪያ የታጠቁ አሜሪካ እንግሊዝ ፈረንሳይ ቻይና ራሽያ ህንድ ፓኪስታን ሰሜን ኮሪያ ኢራን እስራኤል እነዚህም በግልጽ ዓለም ያወቃቸው ኒኮሌር ታጣቂዎች በመጀመሪያ በከባድ ጠረጋ ውስጥ የሚወድቁ ናቸው ዕድሜም ጊዜም ፋታም የማይሰጣቸው ናቸው አሥራ አራተኛ ቅድመ ሁኔታ ማናቸውም አገር ሀያልም ይሁን ደካማ ወይም መካከለኛ ጠረጋው ሲጀምረው ለመተንፈስ እጅንም ለመስጠት ፈቃደኛ ሲሆን ሕዝቡን አማክሮ በገዛ አገሩና በዓለም አቀፍ ህግ አለይ በሚለው አስወስኖ ያስወሰነበትንም ሰነድ ይዞ ልዑቅ አዘጋጅቶ ለቱጋን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፈቃድ ይሰጠዋል መጥቶ ማረፍ የሚቻለው በጎረቤት አገር በኬንያ እና በጅቡቲ ብቻ ይሆናል እዚያም ሆኖ የመግቢያ ትእዛዝ እስከሚሰጠው ይጠብቃል አሊያም እዚያው ባለበት ከኢትዮጵያ የዓለም ብርሃን መንግሥት የተላኩ መልስ ይሰጡታል በተሰጠው መልስ መሠረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል በዚህ መልክ የተከላና የነቀላ የሽግግር ተግባሮች ይከናወናሉ ፈቃደኛ ላልሆነ አገርና ህዝብ አገሩ ባዶ እስከሚቀር ድረስ ፍጹም ከመድረገዝ እንዲጠፉ ይደረጋል ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወይም ፍርድም ለመቅረብ ሲሻ ባለበት ሀገር ካለው በእኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻውን ጽፎ ወረፋ ማስያዝ ግድ ይለዋል ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያ አገር ካሉ የኢትዮጵያ ወይም የሌላ አገር ዜጋ የት መማክርት ዘንድ ማመልከቻ አቅርቦ ወረፋ ሲዞ ውሳኔውን መጠበቅ ይችላል እንደ ድርጅትም እንደ ማኅበረሰብም ተወካይ በማዘጋጀት ይህንኑ አካሄድ መከተል ይችላል ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያ አገር ካሉ የኢትዮጵያም ወይም የሌላ አገር ዜጋ የቱ መማክርት ዘንድ ማመልከቻ አቅርቦ ወረፋ ሲዞ ውሳኔውን መጠበቅ ይችላል እንደ ድርጅትም እንደ ማኅበረሰብም ተወካይ በማዘጋጀት ይህንኑ አካሄድ መከተል ይችላል የአብርሃሙ ስላሴ ስም ይክበር ይመስገን ድንግል ስሟ ይክበር ይመስገን በኢትዮጵያ የዓለም ብርሃናዊ መንግሥት በታሳስ 21ቀን 2013 ዓ ም ታወጀ ከኢካቲ 21ቀን 2013 ዓ ም በኋላ በማናቸውም ጊዜና ወቅት ስላሴዎች ብቻ በሚያውቁት ማንም በማያውቀው ጊዜ እርምጃውንና ጠረጋውን ይጀምራል የታለመለትን ግብ ሳይፈጽም በምንም መልኩ አይቆምም ይህም በስላሴ ባሮች ወይም በኢትዮጵያ የዓለም ብርሃናዊ መንግሥት ቀዳማዊ አገልጋዮች ተማጽኖና ልመና ብቻ ሊቆም ይችላል ከዚህ ያለፈ ምንም አይነት መፍትሔ የለም በኢትዮጵያ የዓለም ብርሃናዊ መንግሥት ከሥላሴ በተሰጠን ሥልጣን መሠረት በታሳሳይ 21 ቀን 2013 ዓ ም ታወጀ ቀዳማይ አገልጋይ የሥላሴ ባሮች አንደኛ ስም ገብረመድን ፊርማ የጣት አሻራ ሁለተኛ ስም ሰይፈ ሥላሴ ፊርማ የጣት አሻራ ሦስተኛ ፍሬ ሰንበት ፊርማ የጣት አሻራ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ የትንቢት ቃል በማኅተም አትዝጋው ዓመፀኛው ወደ ፊት ያምጽ፣ ርኩስም ወደ ፊት ይርከስ ጻድቁም ወደ ፊት ጽድቅን ያድርግ ቅዱስም ወደ ፊት ይቀድስ አለ እነሆ በቶሎ መጣለሁ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻው እኔ ነኝ አምስቱ ውሾች ግን ከዚያች አገር ወጥተው ይሄዳሉ እኒህም ሥራዬን የማያደርጉ ሴሰኞች ነፍሰ ገዳዮች ጣዖትን የሚያመልኩና የሐሰትን ሥራ የሚወዱት ሁሉ ናቸው እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላቸው መልአክ የላክሁ እኔ የዳዊት ሥርና አዘር ነኝ የሚያበራም የንጋት ኮከብ ነኝ መንፈሱና ሙሽራይቱም ና ይላሉ የሚሰማም ና ይበል የተጠማ ይምጣ የወደድም የሕይወት ውኃ እንዲያው ይውሰድ የዮሐንስ ራይ ምራፍ 22 ከቁጥር 10 እስከ 17 በስተ መጨረሻ ጥብቅ ማሳሰቢያና ምክሬ ለሁሉም ያዳም ዘር ይህ ነው ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቶአል ሊፈጽምም ደጅህ ቆሟል ማንም ወንክ ማንም ከሚጠርግህ ሞት አታመልጥም ምናልባት ትንሽ ጭላንጭል ሆና ብትረዳህ የምል ይህንን ብቻ ነው ስማኝ ምንም አይነት ሰውኛ ዘዴ እንዳለመድከው አታልም እንኳን አንተ የነዳህም ዲያብሎስ አያመልጥም ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስህን በእግዚአብሔር እጅጣል ራስህን ዝቅ አድርግ ከልብህ ተጸጸት ታደገ ይበለው ቃልም ግባ እውነትህን ብቻ ሰማለሁ እታዘዝህም አለሁ ቅን ባሪያም መሆናለሁ ማረኛ ሻግረኝ ስለ ድንግል ስትል ስለከበሩት ሊቃነ መላእክት ስትል ብለ ተንበርክከ ለም ነው በብርቱ ለምነው ነው ቁጣው የገነፈለ ብርቱ ሳት ነውና ከፊትህ ያለው እምመክርህ ይህንን ነው ወገኔ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ እኛ የእግዚአብሔር ባሮች የድንግል አገልጋዮች የተዋዱ ኦርቶዶክስ አርበኞች ዛሬ ምኞታችንን ብትድን ነው በዚህች አጭር የስርጭት ጊዜ ተጠቀምባት መናፍቅ ካቶሊኮች ቅባቶች ጸጋዎች ዘረኞች እናንተ በምንም መንገድ ምህረት የላችሁም ይህንን ደግሜ አረጋግጥላችኋለሁ እስላሞች ቀደም ይህ መልእክት ወጣ ድረስ ለንሳ እንድትበቁ ተጠብቃችሁ ነበር የተጠቀሙበት ተጠቅመውበታል ነገር ግን በዛው በተረታችሁ ውስጥ ታምናችሁ አሁንም ለቆማችሁ ከየካቲት 21 ቀን 2013 ዓ ም በኋላ ሙሉ በሙሉ እንደ መናፍቁ እንደ ካቶሊኩ የምትታዩና የነሱ ጣም የእናንተም እንደሚሆን አረጋግጥላችኋለሁ እግዚአብሔር ለሁሉም ልብ ቅን የዋህ ደግ ሰው ማስተዋልን ይስጠው አሜን የአብርሃም የይስሐቅ የያዕቆብ አምላክ ስሙ ይባረግ ድንግልናቴ ስሟ ይባረግ አሜን